ሰላም ጤና ይስጥልን በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በእያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ዛሬ ይዘንላችሁ የመጣነው ስለ ተወዳጁ አርቲስት አምለሰት ሙጬ ነው። አርቲስት አምለሰት ሙጬ አምባሳደር ሆናለች። እንደዚሁም ደግሞ አርቲስት መሰረት መብራቴ የኒሻን ሜዳሊያና የሰርተፍኬት ሽልማት አግኝታለች። አርቲስት መሰረት መብራቴ በበጎ ስራ በጣም የምትታወቅ መልካም አርቲስታችን ናት። ሁሌም ለተቸገሩ ሰዎች የምትደርስ ቅን ሰው ነች። በተለይ በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከፍተኛ አስተዋጽኦ እያደረገች ያለች ነች። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አምባሳደር ናት። ከዛ ጋር ተያይዞ እንግዲህ በጣም ብዙ ትልልቅ ስራዎችን እየሰራች ነው። በጣም ብዙ የተቸገሩ የታመሙ ሰዎችን በተለይ በሀገራችን በጥቁር አንበሳ ሆስፒታል ይህ የልብ ህሙማን ህጻናት መርጃ ማዕከል ህጻናቶች በተሻለ መንገድ ህክምና እንዲያገኙ በገንዘብ እጥረት በተለያየ ችግር ምክንያት ሊሞቱ የነበሩ ህጻናቶችን ከሞት ለመታደግ ከፍተኛ አስተዋጽኦ እያደረገች ነው ያለችው። በተለይ እንግዲህ በዚህ ባለፉት ወራቶች በአሜሪካን ሀገር በተለያዩ ስቴቶች በተለያዩ ግዛቶች የተዘዋወረች የገንዘብ ማሰባሰብ ስራ ስታካሄድ ነበር። በጣም ትልቅ ስራ ነበር ስታደርግ የነበረው። በዚህ የገንዘብ ማሰባሰብ ስራ እሷም እንደገለጸችው በጣም ደስ የሚል ስኬታማ የሆነ ስራ ነበር የሰራችው። በዚህም እንግዲህ የገንዘብ ማሰባሰብ ስራ $126,000 በላይ ወይንም ከ6000 የኢትዮጵያ ብር በላይ አሰባስባለች። ይሄ በጣም ትልቅ ነገርና ደስ የሚል ነገር ነው። እንግዲህ በዚህ በምታደርጋቸው በጎ ስራዎች አማካኝነት ደግሞ የኒሻን ሜዳሊያ ሽልማትና የሰርተፊኬት ሽልማት ተሰጥቷታል ማለት ነው። ይሄ የሚገባትና በጣም ደስ የሚል ሽልማት ነው። እንደዚህ አይነት መልካም ስራ የሚሰሩ ሰዎች ሊበረታቱ፣ ስራቸው መልካም ነው ሊባሉ ይገባል እና ይሄ ትልቅ ነገር ነው ብዬ አስባለሁ። የሚገባት ሽልማት ነው። እሷም እንግዲህ በዚህ ሽልማት ምስጋናዋን አቅርባለች ማለት ነው። እንደዚህ ብላለች። እጅ ነስቻለሁ። መቀመጫውን በአሜሪካን ሀገር ዳላስ ቴክሳስ ያደረገው አድዋ የባህልና የታሪክ ህብረት በ6ኛው የአርአያ ሰው የሽልማት መርሃ ግብር ማህበራዊ ኃላፊነትን በሚገባ በመወጣት በሚል ዘርፍ ልዩ ተሸላሚ አድርጎ የኒሻን ሜዳሊያና የሰርተፍኬት ሽልማት በዮዲ አቢሲኒያ በተካሄደ መርሃ ግብር አበርክቶልኛል ብላለች። በዝቅታ ውስጥ ከፍ የሚያደርግ፣ በመገፋት ውስጥ ሞገስን የሚሰጥ፣ ሰዎች ከዘጉብኝ በር ይልቅ አዳዲስ ምዕራፎች እየከፈተ የሚያስደንቀኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ይክበር ይመስገን። አገልግሎት በረከቴ ነው፣ ኑሮዬ ነው። ሰማያዊ በረከትን እያሰብኩ የምደክምበት ይህቺ ከቁጥር የማትገባ ጥቂት አበርክቶዬ በፊታችሁ ሞገስ አሰጥታ ለሸለማችሁኝ የመርሃ ግብሩ አዘጋጆች በተለይም መስራቹ ዲያቆን ፍሬው ሰይፉ እጅጉን አመሰግናለሁ። እናንተ ሽልማት ብላችሁ ብትሰጡኝም ለእኔ ግን የአደራ እቃ ነው። ወገኔን ይበልጥ እንዳገለግል የሞራል ስንቅ የሚሆነኝ የማንቃ ደወል። ለዚች ሀገር ብዙ የሰሩ የደከሙ ያገለገሉ ግን ደግሞ ያልታዩ ያልተዘመረላቸው ድንቅ ኢትዮጵያውያን አሉ። ከጀርባ ሆነው ለትውልዱ መንገድ ለቀለሱት፣ ድካማቸው ላልተተረከላቸው ለነዛ ብርቱ ባለውለታዎች መታሰቢያ ይሁንልኝ። በእኔ ጎልቶ መታየት ውስጥ ብዙ ያዋጣችሁ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ለዚህ የተቀደሰ ዓላማ ለዋላችሁ ውድ ወገኖች ሽልማቱ የእናንተም ነው። ያለችን አንድ ሀገር ናት። የብዙ ሺህ ዘመን አስደማሚ ታሪክ አሻራ ያላት፣ አባቶቻችን በአጥንት በደማቸው ደማቅ ታሪክ የጻፉላት ኢትዮጵያ። ይህችን ድንቅ ሀገር በሙያ ማገልገል መባረክ ነው። የተሰጠንን መክሊት እንመንዝር፣ የራሳችንን ጠጠር እንጣል። በቅንነት ስንተጋገዝ፣ በፍቅር አብረን ስንሆን የማንቀይረው ታሪክ የለም። ልንኖር በተፈቀደልን ውስን እድሜ በታሪክም በትውልድም በመልካምም የሚወሳ አሻራ እናኑር። እግዚአብሔር አምላክ ኢትዮጵያን ይባርክ ብላለች አርቲስት መሰረት መብራቴ። ትልቅ ሽልማት ነው እንግዲህ ይህን ሽልማት እሷ እንደተናገረችውም ያበረከተላት አድዋ የባህልና የታሪክ ህብረት በ6ኛው የአርአያ ሰው ሽልማት መርሃ ግብር ላይ ማህበራዊ ኃላፊነትን በሚገባ በመወጣት በሚል ዘርፍ ነው እንግዲህ ተሸላሚ ያደረጋት ማለት ነው። አርቲስት መሰረት መብራቴ ይሄ ሽልማት የሚገባትና
ጥሩ ሽልማት ወደፊትም ሌሎችም እንደዚህ ጥሩ ስራ የሚሰሩ ሰዎችን እንዲበረታቱ ወደዚህ ስራ እንዲመጡ የሚያደርግ ጥሩ ሽልማት ነው ብዬ ነው የማስበው። ይገባታል አርቲስት መሰረት መብራቴ። በዚህ አጋጣሚ እንግዲህ እንኳን ደስ አለሽ ለማለት እንፈልጋለን እንደኛም ቻናል። ከዚህ ሲቀጥል ደግሞ አርቲስት አምለሰት ሙጪ እሷም እንደዚሁ በመልካም የምትታወቅ ናት። አርቲስት አምለሰት ሙጪ እንግዲህ ብዙ ጊዜ በሞዴሊንጉ ላይም ትታወቃለች። እንደገና ደግሞ ፊልሞችንም እየሰራች ነው። ምን አለሽ እና ስለ ፍቅር ከሰራቻቸው ፊልሞቹ መካከል ተቀሳሉ። ከዚህም ደግሞ እንግዲህ በዘፈን ውስጥም በተለይ በባለቤቷ በድምጻዊ ዶክተር ቴዎድሮስ ካሳሁን ዘፈን ላይም እንደ ሞዴል ሆናም ሰርታለች። ከዚህ በተጨማሪ ቀድም እንዳልኩት በበጎ አድራጎት ስራዎቿ በጣም በጣም የምትታወቅ ናት። ለምሳሌ አክል ከሜሪ ጆይ ኢትዮጵያ 10 ልጆችን እንደራሳቸው ልጆች አድርገው ሊያሳድጉ 10 ልጆች ተቀብለው ከሜሪ ጆይ ወስደዋል። ይሄ በጣም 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 ብዙ ነው። በጣም ከፍተኛ ወጪ፣ ከፍተኛ ነገር የሚያስፈልግ ነውና ይሄ ነገር ቀላል ነገር አይደለም። 10 ልጅ ማሳደግ በጣም በጣም ትልቅ ነገር ነውና እንደዚህ አይነት ብዙ ብዙ ስራዎችን ያልተነገረለት ብዙ ስራዎችን የሚሰራሉ። ከዚህ በተጨማሪ በጣም ብዙ ማስታወቂያዎችንም ትሰራለች። አሁን ደግሞ እንግዲህ ተወዳጁ አርቲስት አምለሰት ሙጪ የብራንድ አምባሳደር ሆናለች ማለት ነው። እሷ እንደገለጸችው በኢንስታግራም ፔጇ ላይ እንደዚህ ብላለች። ውድ ወዳጆቼ ከሳንታ የጽዳት አገልግሎት ጋር የአንድ አመት የድርጅታቸው ገጽታ ሆኜ ለማገልገል በዛሬው ዕለት የፊርማ ስነ ስርዓት አድርገናል። በቅርቡም የማስታወቂያ ስራችንንና ልዩ ዝግጅት ይዘን ብቅ እንላለን። ለተሰጠኝ የስራ እድል እና ክብር አመሰግናለሁ። እግዚአብሔር ይመስገን ብላለችና ይሄ ነገር ጥሩ ነገር ነው። አምባሳደር የሆነችበት ድርጅት ስም የሚባለው ሳንታ የጽዳት አገልግሎት ነው ማለት ነው። ሳንታ የጽዳት አገልግሎት ኢንስታግራም ፔጇ ላይ አንዳንድ ሰዎች እንግዲህ ቅሬታ አላቸው። በሀገራችን ውስጥ ሌላ ባህላችንን ማንነታችንን የሚገልጽ ስም እያለ ለምን ሳንታ የሚል ስም መረጣችሁ ብለው ጥያቄ አቅርበዋል። ምናልባት እንግዲህ ያንን የመረጡበት የራሳቸው ምክንያት ሊኖራቸው ይችላል። ድርጅቱ ከውጭ የመጣ ሊሆን ይችላል ስሙን ይዞ። የምናውቀው ነገር የለም። ግልጽ የሆነ ነገር እኔ እዚህ ጋር ላየሁ። ምናልባት ሰፋ አድርጌም ስለ ሳንታ የጽዳት አገልግሎት ድርጅት መረጃ አላሰባሰብኩም። ነገር ግን ጥያቄው አገር ውስጥ የተቋቋመ ድርጅት ከሆነ እውነትም ባህላችንን ማንነታችንን የሚገልጽ ስም ቢኖረው የተሻለ ነው። ሳንታ ብላችሁ ለምን ድርጅቱን ከፈታችሁ? ስም ጠፍቶ ነው ወይ? ሀገራችንን ባህላችንን የሚገልጽ አይነት ጥያቄ ብዙ ሰዎች ኮምተውላት አይቻለሁ። እሷም ያንን ኮመንት የምታየው ይመስለኛል። ለዛም እንግዲህ ምላሽም ልትሰጥ ትችላለች ብዬ አስባለሁ። ምክንያቱም አርቲስት አምለሰት ሙጪ ባለቤቷ ድምፃዊ ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮም በሀገራችን ጉዳይ በማንነታችን ጉዳይ የማይደራደሩ ብርቅ የኢትዮጵያኖች እንደሆኑ እናውቃለን። እንግዲህ ይሄኛው ደግሞ ይሄ ስም የተሰጠው ምናልባት ከውጭ የመጣ ራሱን የቻለ ድርጅት ሊሆን ይችላል። መረጃ አላሰባሰብኩም እንዳልኳቸው። ወደፊት ምናልባት አስፈላጊ ከሆነ ስለ ሳንታ የጽዳት አገልግሎት ድርጅት መረጃ ልሰበስብ ይችላለሁ። ለአሁን ላይ ግን ይሄ ነገር ለምን እንደዚህ እንዲሆን እንደተፈለገ አላቅም። ከውጭ የመጣ ራሱን ችሎ የገባ ድርጅት ከሆነ እነሱ እዛ መቀየር አይችሉም። ከዛ ውጭ ግን ምንም ከስሙ ሳይሆን ዋናው ተግባሩ ነው የበለጠ። በእርግጥ ስሙም ደግሞ ማንነታችንን የሚገልጽ ቢሆን የበለጠ ደስ ይላል። ዞሮ ዞሮ ግን የሚሰሩ ስራ የተሻለ ነገር ለሀገራችን የሚጠቅም ነገር እስከሰራ ድረስ ከስሙ ምንም ችግር አለው ብዬ አላስብም። ቤተሰቦቻችን እንግዲህ ለሁለቱም ለአርቲስት መሰረት መብራቴም እንደዚሁ ለአርቲስት አምለሰት ሙጪ እንኳን ደስ አላችሁ ለማለት እፈልጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ አስቀምጡልኝ። ቪዲዮውን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።